ይስጥልኝ። እንዴት ናችሁ ውድ ተመልካቾቼ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ የምንሰራው ጣፋጭ የሆነ ቆንጆ የሆነ በምስር ክክና በሩዝ የሚሰራ ሾርባ ነው። ለልጆችም ለአዋቂም በጣም አሪፍና ቀላል የሆነ ለጤና ተስማሚ የሆነ ምግብ ነው። ወደ አሰራሩ አብረን እንሄዳለን። እዚህ ጋር አንድ ራስ ሽንኩርት ከትፍ ያለ ድቅቅ አድርጌ እዚህ ጋር የተከተፈ ድቅቅ ያለ የተከተፈ ቲማቲም አለኝ። እዚህ ጋር የምስር ክክ አለኝ። በዚህ ኩባያ አንድ ኩባያ እናንተ ያው እንደ ብዛታችሁ እና እንደምትፈልጉት መጠን ነው። ሩዝም ምስር ክክ በሰፈርኩበት ኩባያ እኔ የሰፈርኩት አጠቤ ሬዲ አድርጌ አዘጋጅቻለሁኝ። እዚህ ጋር ነጭ ሽንኩርት አለኝ አንድ 5-6 የሚያክል ተለቅ ተለቅ ፍሬ ፍሬ ድቅቅ አድርጌ ከትፍ ያለሁኝ። እርዳለኝ፣ ጨው አለኝ፣ ዘይት አለኝ ማለት ነው። እዚህ ጋር ኖርማል እንትን እንደምንሰራ ነው። ሽንኩርታችን እናቁላላለን መጀመሪያ፣ ማንኛውም ምግብ እንደምንሰራው ማለት ነው። ዘይታችን እንደዚህ ጋር ልክልን፣ ቀይ ሽንኩርታችን የከተፍነው እና ነጭ ሽንኩርት ከተፍነው ደግሞ ግማሹን አድርገን አንድ ላይ ጥብስ እናደርጋለን። ሳርጌ አቁላልቼ እንገናኛለን። እሺ ተመልካቾች፣ እንደዚህ በደንብ ጥብስ ካረግን በኋላ ሽንኩርታችንን ነጭ ሽንኩርታችንን ከዘይታችን ጋር ጥብስ ካረግን በኋላ ቲማቲማችንን እና አርዳችንን እንጨምራለን። ደግሞ በደንብ እናቁላላለን። ቲማቲማችንን እና አንድ የሻይ ማንኪያ እርድ አድርጌያለሁ። አንድ 4 የሚያክል ቲማቲም ነው የከተፍኩት። ያው እንደ ፍላጎታችን ነው። ይሄ አሁን በደንብ እናቁላለዋለን፣ ጥብስ እናደርገዋለን። እሺ ተመልካቾች፣ ተመልሼ መጣሁኝ። በደንብ አቁላልቸዋለሁ። በደንብ ክትን እያረኩኝ ውሃ ጠብ እያረኩኝ አቁላልቸዋለሁ። ቆንጆ ተቁላልቶልኛል። አሁን ሩዜንና ምስር ክኬን ጨምራለሁ። ሩዜን እና ምስር ክኬን ጨመርኩኝ። ትንሽ ኮረሪማ፣ የጅንጅብል ፓውደር እና ነጭ ሽንኩርት ፓውደር ትንሽ ብትን ብትን አደረኩኝ። በጣም ትንሽ ማለት ነው። አሁን እንደዚህ ትንሽ ለአንድ ለሁለት ደቂቃ ሩዝና ሽንኩርቱን አብሬ እንደዚህ ጥብስ አደረገዋለሁ። ማነው ሩዝና ምስር ክኩን ለሁለት ደቂቃ አብሬ ጥብስ አደረገዋለሁ። ለሁለት ደቂቃ የሚያክል እንደዚህ ምስር ክኬን እና ሩዜን አብሬ ከልታይ ጋር እሽት አረኩትኝ። አሁን የፈላ ውሃ ላይ እንከልሳለን ማለት ነው። ከላዩ ላይ ትንሽዬ ቅድም ያስቀረውትን ነጭ ሽንኩርትና ጨው አደረግኩኝ። የሞቁ ከላዩ ላይ የሞቁ ውሃችንን ክልስ ስለሚወልድ ውሃውን እንደ ብዛታችን ነው። እንደዚህ ውሃችንን ከከለስን በኋላ እንደዚህ ትክትክ ሲልልን ቅንስ እናደርጋለን። ጋዛችን አሁን ይሄ 6 ላይ ነው ያለው፣ 3 ላይ ቅንስ አደርገዋለሁ። ራሱ እየበሰለ እየወፈረ ልድልድ ይልልናል ማለት ነው። እንዲወፈረ ከመሰለን ደግሞ ትንሽ የሞቀ ውሃ ጠብ ማድረግ እንችላለን እያየን። አሁን ጋዜን ቅንስ አድርጌ ከበሰለ ደግሞ በኋላ እናያለን። 6 ላይ ነው ያለው፣ አሁን 3 ላይ ላድርገው። ሶስት ላይ አድርጋለሁ፣ ክድ እናደርጋለሁ። የወፈረ ከመሰለኝ ውሃ ጠብ አድርጌ ሲበስል እንገናኛለን ማለት ነው። እሺ ተመልካቾቼ፣ ተመልሼ መጥቻለሁ። ያው እንደምታዩት ቆንጆ ሆኖልኛል፣ ድርድ ብሏል። በጣምም እንዳይወፍር ቀዝቀዝ ሲል ድርቅ ስለሚል ላላ ብሎ በጣም በቃ ሽታው ራሱ እውነት በጣም ትወዱታላችሁ። ቆንጆ ነው፣ ለልጅም ለአዋቂም በጣም አሪፍ ነው። እንደምትወዱት ተስፋ አረጋለሁ። ይበቃዋል። አሁን ጋዛችን እናጠፋለን። ይበቃዋል፣ ጋዛችን እናጠፋለን። ለሽታና ለቃና እንደዚህ የመጥበሻ ቅጠል ጣል አረግበታለሁ። ኦልሬዲ ጋዜን አሁን አጠፋሁኝ። በቃ አቅርበን እናያለን በሳህናችን ላይ ደግሞ። እሺ ተመልካቾቼ፣ በዚህ መልኩ አቅርቤዋለሁኝ። ልዩ ነው፣
ቃናው ራሱ በጣም ልዩ ነው። ልጆች በጣም ነው የሚወዱት። ለአዋቂም ለልጅም ተመራጭ ምግብ ነው። በዛ ላይ ቀላል ነው። ሁሉንም ቤታችን የምናገኘውም ስለሆነ ቀላል ነው። ሰርታችሁ እንደምትቀምሱት ተስፋ አረጋለሁኝ። ከወደዳችሁት ለሌሎች ሼር አድርጉ። ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ። እንደዚህ አዳዲስ የመለቃችሁ ነገሮች እንዲደርሳችሁ የደወል ምልክቷን ተጫኗት። በሌላ ቪዲዮ እስከምንገናኝ ድረስ በያለንበት እግዚአብሔር ይጠብቀን፣ ሀገራችንን ሰላም ያደርግልን። ሰላም ሁኑ። ቻው።